በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ክርስቲያኖች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? አሜን። ያያሉ አምላካችን ስም ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጋቢት 5 ቀን ዓመታዊ መታሰቢያ በዓላቸው ከሚከበርላቸው ቅዱሳን አባቶች መካከል አቡነ ገብረ መንፈስ ቅዱስ አንዱና ዋነኛው ናቸው። አቡነ ገብረ መንፈስ ቅዱስ ትውልዳቸው ግብጽ ቢሆንም ነገር ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የቅድስና ክብር ተሰጧቸው በስማቸው መታሰቢያ ከተደረገላቸው ቅዱሳን መካከል አንዱ ናቸው። አቡነ ገብረ መንፈስ ቅዱስ ሀገራችንና ምእመናንን በቅድስናቸው በተሰጣቸው ጸጋና ቃል ኪዳን ሲያገለግሏት የነበሩ አሁንም ድረስ እያገለግሉ ያሉ ቅዱስ አባት ናቸው። እኛም አቡነ ገብረ መንፈስ ቅዱስን የሚዘክር አስተማሪ ጽሑፍ ለማቅረብ በመናስስበት ሰዓት በመዋዘ ጥበባት ዲያቆን ዳንኤል ክብረት የተዘጋጀውን ጽሑፍ አግኝተን ይህም ጽሑፍ በጥሩ ሁኔታ ስለ ቅዱሱ አባት ጠቅለል ያለ መረጃ የሚሰጥና ከሀገራችን ጋር ያላቸውን ቁርኝት በስፋት ስለሚዳስስ ይህንን ጽሑፍ ይዘንላችሁ ቀርበናል። ተከታተሉ። አቡነ ገብረ መንፈስ ቅዱስ ማን ናቸው? በዲያቆን ዳንኤል ክብረት። አቡነ ገብረ መንፈስ ቅዱስ በ13ኛው መቶ ክፍለ ዘመን ወደ ኢትዮጵያ የገቡ ግብጻዊ ቅዱስ ናቸው። በኢትዮጵያ ቤተክርስቲያን መረጃዎች መሰረት ወደ ኢትዮጵያ ገቡ የሚባለው በአጼ ላሊበላ ዘመን ነው። የትውልድ ቦታቸው በላላይ ግብጽ ንሂሳ ነው። በእርግጥ አንዳንድ ሊቃውንት አቡነ ገብረ መንፈስ ቅዱስ ኢትዮጵያዊ መሆናቸው ነገር ግን የወላጆቻቸው ስም በሚገባ ለመታወቅ ባለመቻሉ አቡነ ገብረ መንፈስ ቅዱስ እናታቸው አቅሌሲያ ማለትም ቤተክርስቲያን፣ አባታቸውም ስምዖን ማለትም ካህን እንደተባሉና የዚህም ምክንያቱ ከቤተክርስቲያን የተገኙ ለማለት መሆኑን ያስረዳሉ። አንድ መጽሐፈ ታሪክም አቡነ ገብረ መንፈስ ቅዱስ እዚሁ ኢትዮጵያ ውስጥ እንደተወለዱ ይተርካል። አቡነ ገብረ መንፈስ ቅዱስ ከ500 ዓመታት በላይ በዚህ ምድር ላይ መኖራቸውንና ከትግራይ እስከ ሸዋ ባለው ክፍል ተዘዋውረው ማስተማራቸውን በዚህም ምክንያት ዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስንና ምድረ ከብድ ገዳማትን መትከላቸው ታሪካቸው ያሳያል። ያረፉት በአጼ ሕዝብናይን ዘመን በ1414 እስከ 1418 ዓመተ ምሕረት ነው። ጻድቁ በትግራይ አቡዌ፣ በአማራው አቡነ፣ በኦሮሞዎች ደግሞ አቦ በመባል ይታወቃሉ። ዋናዎቹ ገዳሞቻቸው ሁለት ሲሆኑ ዝቋላ አቦና ይህም በኦሮሚያ ክልል የሚገኘው ሲሆን ምድረ ከብድ ደግሞ በደቡብ ክልል የሚገኘው ነው። አቡነ ገብረ መንፈስ ቅዱስ በኢትዮጵያ ቤተክርስቲያን። አንደኛ፣ ከውጭ መጥተው በኢትዮጵያ ውስጥ ከኖሩ ቅዱሳን አንዱ ናቸው። በኢትዮጵያ ቤተክርስቲያን የሚታወቁት ቅዱሳን ከአመጣጣቸውና አኗኗራቸው አንጻርም በሶስት ይመደባሉ። ኢትዮጵያ ተወልደውና ኖረው ኢትዮጵያ ያረፉ አብዛኞቹ ቅዱሳን ማለት ነው በዚህ ምድብ ውስጥ ይካተታሉ። ከውጪ መጥተውና ኖረው ኢትዮጵያ ያረፉ እንደ ሰላማ ከሳቴ ብርሃን፣ ማኅበረ ጻድቃን፣ ተሳቱ ቅዱሳን፣ አባ ሊባኖስ፣ አቡነ ገብረ መንፈስ ቅዱስ፣ እጨጌ ዕንባቆም የመሳሰሉት ከውጪ መጥተው ኢትዮጵያ ውስጥ አገልግለው ያረፉ ቅዱሳን ተብለው ይመደባሉ። ሶስተኛ፣ ኢትዮጵያ ተወልደው ውጭ ኖረው ያረፉ አቡነ ኤውስጣቴዎስ፣ ሙሴ ጸሊም፣ ሙሴ ሀበሻው ማለትም ሙሳ አለ ሀበሻ፣ ገብረ ክርስቶስ ወይንም አብዱል መሲህ በዚህ ምድብ ውስጥ። አቡነ ገብረ መንፈስ ቅዱስ በውጭ አገር ተወልደው ኢትዮጵያ መጥተው ኖረው ካረፉት ቅዱሳን የሚመደቡ ናቸው። ሁለተኛ፣ በቁም ከሚሳሉ ጥንታውያን ስዕሎች አንዱ ናቸው። በኢትዮጵያ ቤተ ክርስቲያን ግድግዳና የብራና ላይ ስዕሎች መካከል በአብዛኛው አብያተ ክርስቲያናት ከሚሳሉት አራት ቅዱሳን ማለትም አቡነ ተክለ ሃይማኖት፣ አቡነ ኤውስጣቴዎስ፣ አቡነ ገብረ መንፈስ ቅዱስና አቡነ አረጋዊ አንዱ ናቸው። የቁም ስዕላቸው ከወሎ ገነተ ማርያም
እስከ አዲስ አበባ በሚገኙ አብያተ ክርስቲያናት ግድግዳ ላይ ይገኛል። ሶስተኛ ከአቡነ ተክለ ሃይማኖት ቀጥለው በኢትዮጵያ ቤተክርስቲያን የሚከበሩ ጻድቅ ናቸው። በ1990 ዓመተ ምህረት በነበረው የሰበካ ጉባኤ የአብያተ ክርስቲያናት ቅጽ መሰረት በመላ ሀገሪቱ ከ2620 በላይ በአቡነ ገብረ መንፈስ ቅዱስ ስም የሚጠሩ አብያተ ክርስቲያናት ነበሩ። የንጉሱ አዋጅ ቅድስናቸውን ካወጀላቸው ቅዱሳን አንዱ ናቸው። ባላቸው መጋቢትና ጥቅምት 5 እንዲሁም በጥቅምት 27 እና በታህሳስ 29 እንዲሆን ንጉስ ህዝብናኝ አውጇል። በ14ኛው ወይንም በ15ኛው መቶ ክፍለ ዘመን የጸሎት መጻሕፍት የሥርዓተ ጸሎት ቅደም ተከተል መሰረት ከአቡነ ተክለ ሃይማኖት ቀጥለው ለምልጃ የሚጠሩት ገብረ መንፈስ ቅዱስ ናቸው። ስድስተኛ በሳታትና ኪዳነ ጸሎት ጊዜ ገድላቸው ከሚነበቡ ኢትዮጵያውያን ቅዱሳን አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ፣ አቡነ አረጋዊ አንዱ ናቸው። ሰባተኛ የአራዊት አባቶች ከሚባሉት አቡነ ሳሙኤል ዘዋልድባ፣ አቡነ አረጋዊ እና አቡነ በርቶሎሚዎስ መካከለም አንዱ ናቸው። አቡነ ገብረ መንፈስ ቅዱስ በኢትዮጵያ ህዝብ ባህል ውስጥ አቡነ ገብረ መንፈስ ቅዱስ ከሌሎች ኢትዮጵያውያን ቅዱሳን በተለየ በህዝቡ ባህል ውስጥ ቦታ አላቸው። በህዝቡ ባህል ውስጥ ቦታ በመያዝ ከቅድስት ድንግል ማርያም ቀጥሎ ያለውን ቦታ ሳይዙ አይቀሩም። የዚህን ምክንያት እርግጠኛነት መናገር ከባድ ቢመስልም በዚህ ጽሑፍ አዘጋጅ ግምት ግን ከሁለት ነገሮች የመነጨ ነው። አንደኛ አቡነ ገብረ መንፈስ ቅዱስ በሽምግልናቸው የሚታወቁ ጻድቅ በመሆናቸውና በኢትዮጵያውያን ዘንድ ሽማግሌ ካለው የከበሬታ ስፍራ የመነጨ ሊሆን ይችላል። ሁለተኛ ሲመጡ ከቅዱስ ላሊበላ፣ ሲያርፉ ከንጉሥ ህዝብናይን ጋር ከነበራቸው ግንኙነት ባለፈ ከቤተ መንግሥቱ ርቀው የኖሩ ህዝባዊ አባት በመሆናቸው የተነሳ የተፈጠረ ህዝባዊ ቅቡልነት ሊሆን ይችላል። ለዚህም እንደ ማሳያነት የሚከተሉትን ነጥቦች እንመልከት። አንደኛ ቤት ባህሎች 1.1 አስታራቂነት ነብርና አንበሳ አይስማሙም። በአቡነ ገብረ መንፈስ ቅዱስ ስዕል ስር ግን ነብርና አንበሳ ተስማምተው ይታያሉ። በዚህ የተነሳ ለመታረቅ አስቸጋሪ የሆኑ ሰዎችን ለማስታረቅ የሚሄዱ ሽማግሌዎች አቦን ሆነን መጠናል ይላሉ። 1.2 የአቦ ጠበል አንድ ሰው እየተመገበ ቢያንቀው የአቦ ጠበል እያልክ ውሃን 3 ጊዜ ጠጣው ይባላል። 1.3 የአቦ ብቅል አንድ ሰው ከማያውቀው ቦታ ስሙ ሲጠራና በአካባቢው የማያውቀውን ሰው ቢያጣ የጠራው ሰይጣን ሊሆን ስለሚችል የአቦን ብቅል እፈጫለሁ በል ይባላል። 1.4 የአቦ መገበሪያ አንድ ሰው አንድን ነገር አጥፍቶ ተሰውሮ እንደማይቀመጥ ለመግለጥ የአቦን መገበሪያ የበላ ሲለፈልፍ ይውላል ይባላል። 1.5 አቦ ሰጥ አንድ ሰው የማያውቀውን ነገር በግምት ሲናገር አቦ ሰጥ ይባላል። 1.6 በአቦ ይዣሃለሁ አራዊት የቤት እንስሳትን እንዳይበሉባቸው ገበሬዎች በአቦ ይዣሃለሁ ብለው ይገዝቷቸዋል። 1.7 የአቦ መንገድ በሰሜን ሸዋ መራኛ አካባቢ ባሉ ሕዝቦች ዘንድ የአቦ መንገድ የሚባል ብሂል አለ። አቡነ ገብረ መንፈስ ቅዱስ ሚዳ ከሚገኘው የአቡነ መልከ ጼዴቅ ገዳም ጥቂት ጊዜ ቆይተዋል ይባላል። በኋላ ከዚያ ገዳም ሲወጡ አቡነ መልከ ጼዴቅ የት ሊሄዱ ነው ብለው ቢጠይቋቸው እርሱ ወደ መራኝ ብለው መለሱላቸው። ከተማውም መራኛ የተባለው በዚህ ምክንያት ነው ይባላል። ታዲያ በዚህ ምክንያት አንድ ሰው መድረሻውን በውል ሳያውቀው መንገድ ሲጀምር መንገዱ የአቦ መንገድ ይባላል። 1.8 የአቦ ቁራ
ሰይጣን በቁራ ተመስሎ ያቡነ ገብረ መንፈስ ቅዱስን አይናቸውን ሊያወጣ ስለመጣ በጎ ነገር ያዘ መስሎ የሚመጣ ክፉ ሰው ያቦ ቁራ ይባላል። 1.9 ባቦ በስላሴ በህዝቡ ብሂል ውስጥ ከስላሴ ጋር ተያይዘው ብዙ ጊዜ የሚጠሩት ገብረ መንፈስ ቅዱስ ናቸው። ባቦ በስላሴ ሲባል አጥብቆ መለመን ነው። በህዝባዊ መዝሙሮችም ውስጥ በአምስት አቦናቸው በሰባት ስላሴ የሚል ሐረግ በተደጋጋሚ ይሰማል። ሁለተኛው ማሳያ በባህላዊ ዘመን ቆጠራ አቦ በገበሬው የወቅት አከፋፈል የዘመን መክፈያ ናቸው። 2.1 በገበሬው የዘመን ቆጠራ ክረምት የሚገባው ሐምሌ አቦ ዕለት ነው። የሚወጣው ደግሞ የጥቅምት አቦ ቀን ነው። 2.2 በልግ ይገባል የሚባለው በየካቲት አቦ ስለሆነ ገበሬው የካቲት አቦን አይተህ ተሰደድ ይላል። 2.3 በገበሬው ዘንድ የወሩ መግቢያ የአቦ ቀን ነው። ቀጠሮ ሲይዝ አቦ በዋለ በዚህኛው ቀን ብሎ ነው። 3ኛው ማሳያ አቦና አርበኝነት። የአቦ ቤተ ክርስቲያን ካህናት በአንኮበር በጎንደርና በአዲስ አበባ ስማቸው ከአርበኝነት ጋር ይነሳል። በሦስቱም ቦታ የሚገኙት የአቦ ቤተ ክርስቲያን ካህናት በአምስት ዓመቱ የጣሊያን ወረራ በግልጽ አርበኞችን ደግፈዋል። ወደ በረሃ ወርደውም ታግለዋል። በዚህም ምክንያት ሦስቱም አብያተ ክርስቲያናት በጣሊያን ዝርፊያና አደጋ ደርሶባቸዋል። የሦስቱም ካህናት ወደ በረሃ ሲገቡ የገጠሙት ግጥምም በስነ ቃላችን ተጽፎ እኛ ዘመን ደርሷል። ለምሳሌ አንኮበር የነበሩት ካህናት አቡዬን ብዬ እንጂ ይህን ሁሉ ማዬ ሀገር አይደለም ወይ ዘማንና ደባይ ብለዋል። ጎንደር ያሉ ካህናት ደግሞ ማለትም ፊት አቦ ጎንደር ያሉት እንኳን እኔ ጀግናው የፊት አቦ ልጅ ጎንደሬ ለጣሊያን አይሰጠውም እንጂ ብለው ገጥመዋል። አዲስ አበባ ቀበና አቦ ያሉ ካህናት ደግሞ ወግድልኝ ድጓ ወግድልኝ ቅኔ ወንዶች ከዋሉበት እውላለሁ እኔ ብለው ተቀኝተዋል። 4ኛው ማሳያ ስምና አቦ። እስካሁን ድረስ ባለው ባህል ከእግዚአብሔርና ከቅድስት ድንግል ማርያም ስሞች ውጪ ስማቸው ስም የሆነው አቦ ናቸው። አቦነሽ፣ አቦነ የሚል ስም አለን። በሌሎቹ ቅዱሳን ግን የለም፣ ዘርፍ ይጨመርበታል። ወለተ ገብረ እንደሚለው እያለ ማለት ነው። 5ኛ አቦና ጠበል። የገጠር ሰው ትዳር ሲይዝ መጀመሪያ የሚጠጣው አቦን ነው። አቦን ቀድሞ የጠጣ ትዳሩ ይሰምራል፣ ከሰውም ጋር በሰላም ይኖራል ተብሎ ይታመናል። 6ኛ አቦ የቅኔ መማሪያ። አቦ ቅኔ በቤተ ክርስቲያናችን ውስጥ ለቅኔ ተማሪዎች የመማሪያ የሁለት ቤት ቅኔ ነው። ማጠቃለያ፣ ከላይ ያየናቸው ስነ ቃላውያን መረጃዎች መሰረት ስናደርግ አቡነ ገብረ መንፈስ ቅዱስ ከሌሎች የኢትዮጵያ ቤተ ክርስቲያን ቅዱሳን በላይ በሕዝቡ ውስጥ ባህላዊ ቦታ እንዳላቸው ያሳየናል። የዚህ ምክንያቱ ምናልባት ሽምግልናቸው ሽምግልናን ከሚያከብረው ባህላችን ጋር ተስማምቶ ወይንም አብዛኛው ታሪካቸው ከቤተ መንግሥት የራቀ መሆኑ ሕዝባዊ ቅቡልነት ስላገኘላቸው ሊሆን ይችላል። በዚህ ረገድ ከእርሳቸው የላቀ ባህላዊ ቦታ በኢትዮጵያ ዘንድ ያላት ቅድስት ድንግል ማርያም ናት። ለምሳሌ የማርያም መቀነት፣ የማርያም አራስ፣ የማርያም ፈረስ፣ የማርያም ግርዝ፣ ማርያም በሽልም ታውጣሽ፣ ማርያም ትቅረብሽ ወዘተን መጥቀስ ይቻላል።
ይህ የአቡነ ገብረ መንፈስ ቅዱስ ባህላዊ ቦታ ኢትዮጵያውያን ቅዱሳን በእምነት ውስጥ ካላቸው ቦታ በተጨማሪ በሕዝቡ ውስጥ ያላቸውን ሀገራዊ ስፍራ የሚያሳይ እነርሱን በተመለከተ የምንሰራቸው ስራዎች የት ድረስ የሕዝቡን ታሪካዊና ባህላዊ መሰረት ጭምር ሊያንጹ ወይንም ሊንዱ እንደሚችሉ ደግመን እንድናስብ የሚያመለክተን ማሳያ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ኢታኮት ወይሴባ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት አሜን።